ይሄንን በልተ የሚገርም እንቅልፍ ተኛል ሽሮ በልተን ሰታከነ የምታድረው ይሄንን ማንንም ያውቃል አንደኛ ሽሮ አንደኛ ይሆን ይሄን ሁሉ ለሚበላ ዝዋይ ገብተናል እንግዲህ ምሳችንን በልተን ደግሞ ወደ ሀይቅ እንሄዳለን አሳ ነው ቀሚታየው ወየቦታው ዝዋይ ባቱ ምሳችን ደርሷል ሸክላና ምንድነው ያዝሽ ሰላጣ አሳ ማለት ነው አናዩ ዝዋይ ላይ ተገኝተናል ምሳችንን በልተን ደግሞ ወደ ሀይቅ እንሄዳለን ሁሉ ነገር አሳ ነው እዚህ አሳ ለብለብ አሳ በመናምን ድሬዳዋ ስቴት ድንቻ እዚህ ደግሞ አሳ ባክግራውንዱም አሳ እሺ ዋው ናይስ አይደለም አንድ አቸቶ ለማለት መከራንታ ያለ እንደሆነ አሁን አሳ አንዱ ዳቦ ሸክሎ በጣም ደስ ይላል ለሶስት ሲመጣ እኮ ግን እዚህ ጋር እንታለው ሸክሎ በጣም ደስ ይላል የአሳ ሸክላ ያው አንዴ ነው ተመቸሽ ምሳችን በካሊድ ምርጫ ነው እዚህ የመጣ ነው ቤት ከስተመር ነች በጣም ጸዴ ነው ማን ሹብስ 1780 ብር ከ75 አንዱ ከ75 ነው ማን አራዳ የሚሸከሙ ልጅ ነው ሱቅ የሚሰሩ ልጅ ነው ሁሉ እኩል ነው የሚከፍቱት ብላ ድሬዳዋ ለራሱ ሽሮ ይለኛል ጸድት ብሏል ኮሌጅ አሉ ሰደረ ሽሮበት ነው አንዴ አንተው እንጂ አረ በእናትህ እንደ ሽሮና አሳን ታገናኛለህ አይባል አይ ሽሮና አሳን ማገናኘት ሰማን ይሄንን በልተ የሚገርም እንቅልፍ ተኛል ሽሮ በልተን ሰታከነ የምታድረው ይሄንን ማንንም ያውቃል ልክ ነሽ ጭራሽ የመጣውን እንቅልፍን ያባረው ሽሮ አንደኛ ነች ሽሮ አንደኛ የሆነው ይሄን ሁሉ ለሚበላ ሰው ኦ ማይ ለዝዋይ ሰው አሁን ሽሮ ችግር አንደኛ ለኛ ግን ማለት ሸክሎ በጣም ጽድት ያለ ነው በቃ ይኸው ሰላጦ ምናምን ተበልቶ እንዳለ አሰው እንጀራና ቃራ ነው የቀረው እንደዚህ አበሻ ይቻላል የቅብጠት ስቀብጭ ነው እንደዛብኝ ዋው ያለኮ የሰው ልጅ ጥጋብም ራብም አይችልም ይሳባው ከምሳ በኋላ አጃችን ይዘን አሁን ወደ ሀይቅ እየሄድን ነው